አባቴ እድሜን ሙሉ በመልካም አባትነት አብረው ይኖሩ አባቴ ናቸው አይደል? ከጋሻስ ነው ልቅሱን ባስቀየሙ አንድ ቀን ንዴቱ ሲያልፈለት ይረዳኛል። ለብብረስ ተመልከች ይወደን ከማቃናት ውጪ ከባታሽ አይተሽብኝ ታያለሽ ሴት ምን አርጊ ነው የምትሉኝ? አንድ አመት ሙሉ ቤቴ ተናክቷል ይወደን መቅኗቷል ባንቺ ባል ምክንያት ያደረኩት ነገር አንዴ ሳይሆን ደጋግሜ ይቅርታ ጠይቄሻለሁ። ይልቃውን ግዜ ሳታጠፊ ስለወተቶቹ ለወንድምሽ ብትነግሪው ጥሩ ነው። እንደውም አንተ መበቀል የምችለው በዚህ ስለሆነ ለሱ ሳይሆን ለአቶ አስናቀ ነው የምነግረው። ከዚህ በኋላ አጠገቡ መድረስ አይደለም ስርስሩ ማለትሽም ባቅ እንኳን እገልሻለሁ። ይኸውልሽ ጸደይ፣ ምንም ነገር መስማት አልፈልግም። ትዕዛዜ መቀበልሽን ብቻ ነው ማወቅ የምፈልገው። ጸደይ፣ እኔም አላውቀው ችግር ተፈጥሮ ደብቀሽን ከሆነ ግን መቼም ቢሆን ይቅር እንደማላልሽ ወቅ። እሺ። ነገር ግን ጸዲም ሆነ ሊያ እንዲህ አይነቱን ነገር ፈጽሞሽ ብሎ ስለማይቀበሉሽ አትድገሚ። መቼም ሴት አይደሉ እንዴ? እንዴ በማርያም እጅ ተይጂ ሁለቱኝ ይጂማ። አህ ይቅርታ ይቅርታ አድርጉለት ስላቸውም ቢማ አይሉኝ። ሶሲ ሶሲ ቁርጡ ቀን መጣ መሰለኝ ሞገሱ። ሶሲ ዘመኑ የተገላቢጦሽ ቢሆን አንቺ ሴቷ ያለሽ ነው እንዱ። አረ እባክህ እኔ ክችን ገብቼ ልርመመጥ። አንደኛው ቤትህ ነው፣ ሁለተኛ ደግሞ ርቦኛል። ደግሞ እኮ ያባቴ ከዝና እየሰበርኩ ምን ከፍለህ ነው ስለሆንኩ ነው። ከፍለሽ ልብሽ ውልቅ ብሏል። ይኸውልሽ እቺ ወደ ላይ እንጣጥ እንጣጥ ማለት ኋላ ለመሰበር ነው። ሴትዮ ልቁንስ የቀረበልሽን አርፈሽ ብትበይ ይሻልሻል። ሴትዮ ነው ያልከኝ? ኦ ይቅርታ የኔ ቆንጆ አምልጦኝ ነው። በዛ ላይ ደግሞ ታውቂያለሽ በጣም ስለማፈቅርሽ ማንኛውም ጥሪ ቆቁል ምጫ ሊሆን ይችላል። ሰሞኑን ብር ስላልበጠስኩ ልሆነ ሴትዮ ያልከኝ? ሚጥዬ ሙች አይደለም። ኧረ ራስ ድብን ነበል። አልተጃልሽም እንጂ አሁንስ ጠብስልኛል። አጠብስልኝ ከፈለግሽ። እንደ ጀግና ተኳሽ እንደ ጎበዝ አዳኝ ጫካ ገብቼ ሚዳቆ ጠብሼ ነው ማበላሽ። በላፍጥ ነው ባይዘው። ይሄ ሳምንት ያልበጠስኩት አባቴ ነቄ ስላለ ነው። ምን አይዞ፣ እኔን አልጠረጠረኝ። አይቺ ሰይጣን እንጀራናት ነው የገደቀላት። ጌታ አባቷ ተጫወተባት። ግን ሚጡ በቃ ወደ ስራ በእናት እቺ እንዴት ነው የጠገብሽው? እንጂ በቃ ይሄም ላትቀንሰው እቀንሰው። ለቀቂ ለቀቂ ደነችና ዮብ ድምጽ ሙዚቃ ተቀነሰ ተብሎ የቤቱን ቃ እንደዚህ ታተራምሻለሽ? ቱ ጥፋተኛው እኔ። ለዚህ ነው አየሽ ቤቴን ለሴት ማሳየት ማልፈልገው። ስንት ናቸው ስለበዝቦና ማታሳያቸው? እሱ አንቺ ነው አገባሽ። ምን አልክ? ስማ እኔ እንደማንም ተራ ሴት እንዳልመስልህ አንዲት ነገር ሞክርና ልከን ነው ማሳየት። ማን የኔ ግስላ? በሩ ልክፈት ልምጣና ያንቺን ግስላ ነው ታሳይልሽ።
እንኳን ደህና መጣ። እንኳን ደህና ቆየን ኮምፒውተር። እንደሰራችሁት ከሆነ ኦፊስ ነበር መቀበል የነበረብኝ። ምንም አይደለም። ጥሩ ስራ ነበር። ኮሚሽነር ግዳጁን ብቻ አይደለም የተወጣሁት። እስከቅርብ ጊዜ ድረስ የኢንስፔክተር ፍሬዘር ክትትልና እገዛ አልተለየኝም ነበር። ስለዚህ ምስጋናውን ስም ይመለከታል። አቃለሁ። ኮሚሽነር ግን ከቅርብ ጊዜያት ወዲህ ግንኙነታችን ተቋርጦ ነበር። አሁን ባለው ወቅታዊ ጉዳይ ደቡብ ሱዳን የሚገኙትን ኢትዮጵያውያን ደህንነት የሚከታተል ግሩፕ ልከናል። እሱን እንዲረዳ ልከነው ነው። ችግር አለ? አይ ችግር የለም። ይጥናስ ይያዝ በቦታው ቢኖር ጥሩ ነበር ብዬ ነው። ነበረ ለነገሩ የኢንስፔክተርን ፊት በደንብ ስለሚያቀው አስቸጋሪ ሆነባችሁ ነበር። እሺ አሁን አንድ ሚቲንግ አለች። እሷን ጨርሼ እንደመጣሁኝ ኦፊስ እንገናኛለን። እስከዛ ድረስ የጥናን ቃል እየተቀበልክ ተጠብቀኝ። መስከረም ኢንስፔክተር ፍሬዘር ተልኮ ላይ ያለ ከዋናው ስራው እኩል ኢንተርኔት ይጠቀም ነበር? አዎ ኮሚሽነር፣ ለስራ በተገናኘንባቸው አጋጣሚዎች በሙሉ ኢንተርኔት ይጠቀም ነበር። ለምን እንደሆነ አውቃለሁ። ምክንያቱም ምን እንደሆነ አላውቅም። እንዴት ማውቅ ነበረብ? ኮሚሽነር፣ ይሄማ ስለላ ነው የሚሆነው። አባላት ትክክለኛ ስራቸውን መስራት ማወቅ ተገቢ መሰለኝ። ለማንኛውም መጣው ከሚቲንግ በኋላ። ምን ልሰራ መጣሽ? አታገኘኝም ብለህ ነበር የተደበከው? ሮዚ ልሽ አንተ ማቆዛ ይሁንሽ ሮዚ። አሁን እንግዶች አሉ። እሱን እና ለልክ እንግዶች አሉ። አትረብሽ። እሱ እኔና አገባኝም አይመለከተኝም። አሁን የመጣሁት የሰጠውን ገንዘብ በሙሉ እንድሰጠኝ ነው። አልሰጥም ካልሽ ሌላ ነገር ይመጣል። ምንም አይደለም። ኖ ግቢ። አንቺ ይበርድሻል። ነይ ግቢ። አታጥፊ። ማነት ሰው ሮዛ እባላለሁ። የዮ ፍቅረኛ ነኝ። እኔ እንዴት አይነት ዘመን ነው የመጣው? የሰው በራ አንቋቁቶ ፍቅረኛ ነኝ በድርቅና? ምን አልክ አንተ? የታቅሻለሁ የኔ ቆንጆ ቸግሮሽ ከሆነ እርዱኝ ይባላል። ይሄ ግን የኔ ፍቅረኛ ነው። እኔ ችግረኛ አይደለሁኝም። እሱንም በፍቅር ስም ስጦር የኖርኩኝ ሰራተኛ ነኝ። እቺ የድመት አይን ቀቅ ላይ በላች አይን አውጣ። ከየት ነው የመጣች? እዚህ ውጪ ዝም በለህ። እዛ ሌባ። ምን? ቆይ አንዴ አንቺ ግቢልኝ። ለመሰለሽ ይው ያቃዥሻል። አልገው ሰባብሬ ነው መለቃትችን። ግቢልኝ አንዴ። አልገው የኔ ቆንጆ፣ ይሄ እናንተ ፎቶ ነው አይደለ? እና ምን ይጠበስ? ዘመዴ ነሽ ብሎ ነው ያስተዋወቀኝ። እና አስፈልጊ ከሆነ ደግሞ እኛን ፎቶ ላይ በይ ለዛ ተጨማለቂ። እንቱ ያንቺ ብቻ ግቢልኝ የኔ ቆንጆ። ግቢ አንቺ ተያትሽዋን ቺ እንደውም ዘበኛውን ጠርቼ ያስጠፈጠፍኩ አስወጣታለሁ። አቀመጥ ዘበኛው ስራው ይስራበት። አስቀምጥ። እኔ ዘበኛ አስፈልገኝም። እኔ ራሴ ሄዳለሁ። የመጣሁት መጨከን ስላቃተኝና ቁርጤን ማውቅ ስለፈለኩኝ ብቻ ነው እንጂ የበላሁ ገንዘብ አሳስቦኝ አይደለም። የኔ ቆንጆ አንቺም ተወደድኩኝ ብለሽ የቤተሰቦችሽን ገንዘብ ባታጠፊ ጥሩ ነው። ከኔ ብትማሪ ይሻልሻልማ። ቺ አንቺ ሰይጣን ሰይጣን ቁራጥ። የኔ ቆንጆ ለምክርሽ በጣም አመሰግናለሁ። እዮብን ጥላ ፈልገሽ ከሆነ ተሳስተሻል። ደና ረባክሽን ሶሲ በቃሽ። በእናትሽ እባክሽ በቃሽ ሶሲ። አልቻልኩም ሞገስል ቻል። እሺ ታዲያ ቆይ እንደዚህ ሁሉ ለምናሽ ቁስል በቁስል ሆኖ እንዲስታልክሽ አንድ ነገር ቢፈጠር ሶሲ? የፈለገው ይምጣ ከዚህ በለጠ ምን ሊመጣብኝ ነው ሞገስ?
ሶስ እኔ ከዚህ በላይ እዚህ ቁጭ ብዬ አንቺ ለቅሶ ማይበት ምንም ምክንያት የለም። ምነው መብራት እናት አደረግሽኝ ብዬ ደስ ሲል በእናት ሶስ እሺ በይን በእግዚአብሔር ነው ልጅና ቅፍ እንዳላጠባት አይሶሽ ሶስ ይባክሽ በእናት ሶስ እግዚአብሔር ይመስገን እናት እንኳን ማርያም አንተ ቅስ መስመር እሺ እሺ ቁስሏ ለታፈራለት ነው እንዴ እሺ ሶስ እንዴት ነሽ አንድ ሶስ እሺ ስትወልጂ አብረሽ ባለመሆን ይቀራልሽ እንዴ ሶሲ በእናትሽ በእናትሽ ተልጋ ምንድነው በእግዚአብሔር ምንድነው ሶሲ ምንም አይደለም ምንም አይደለም አንተ አለ አለ ይተባለ አለ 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 ይተሞገሰ በሰላም ተገላግላለች ብለኝ ሰላም ነው ማለት አሁን ሳደም ተገላግል ወይ ልጅ ወይ ልጅ ምን አይነት ነገር ነው እሱ አቶ ይጣ እንደምን ትክክለኛውን ቃል አላት ሰጠ ትክክለኛውን ነው የነገርኳቸው ያለሁት ሰማኛል እውነቱን እኮ በማንኛውም መንገድ ማግኘታችን አይቀርም ታዲያ ለምን ነው እንታደርክኛላችሁ ምክንያቱም እውነቱ ያለው አንተ ጋር ስለሆነ ሰማኛል ሳትወድ በግድ ደግሞ ትነግረናል ቀጥላ ወፊላላ ገልብጠህ እየገረፍክ ለማታናግረኝ እሱን ህጉ ስለማይፈቅድልኝ ብቻ ሳይሆን ህሊናዬም ስለማያምንበት አልሞክረው ጥሩ አሁን ለጥያቄና መልሳችን እንዴ በእለቱ ምን ስታደርግ እንደነበረ በዝርዝር ንገረኝ ምንም የተለየ ነገር አላደረኩም ካርታ ስጫወት ሳውደለድል ነበር ያልኩት ማታስ ቢራይስ ኪዞር ጠጥቼ ስክር ረብይ ያገሬን ዘፈን እየዘፈንኩ ቤቴ ገብቼ ታኛው አይሽ ሌላው ካቶ አስናቀ ጋር በተደጋጋሚ ተደዋወሉ ነበር አይደል ያላቅሜ ያለቦታ ያንጠጥለህና አትስከለኝ እንጂ ሰውዬው እኮ የተከበሩ ሰው ናቸው እ ከእሳቸው ጋር ዝም ብሎ ስልክ መደዋወል ሆነ መገናኘት አትችልም በርግጥ አንድ ሁለቴ ተደዋውለን ነበር ስለምን ነበር አወራችሁት? ስለጤና ስለዓለም ፍቅር ስለሰላም እሺ በሰላም ሀገር ቤተሰብን ጥለ ለምን ነው ጢስ አባ ሄደ የተደበቀው? ማ እኔ ጥራ ማን ፈርቼ ነው የምደበቀው? እሱን የምታውቀው አንተ ነህ። እኔ ለስራ ነው የሄድኩት። በሀገሬ ምድር የትም ቦታ ሄጄ የመኖርም ሆነ የመስራት መብት ያለ ይመስላል። የፖሊስ አባል የማቁሰል መብት ግን የለም። ማላቆስ ፖሊስ ቤተ ሲመጣ አምልጠ ሸሽተውታል እኮ አይደል? በምን አቀዋለሁ? ፖሊሲው ደመኛ ይሁን ምንም አቀው ነገር አለ። ጥላት ሲመጣ ደግሞ ቆመ መጠበቅ አስፈልጋ አይደለም። ስለዚህ ሸሸው።
አቶ ይጥና እነተኛውን ቃልህን በሰጥ ማንንም ሳይሆን ራስህን ነው የምትጠቀም። ዝምብላችሁ ትረክማላችሁ እንጂ ከዚህ የተለየ መነግራችሁ ነገር የለም። ሰማኛል። እንዳንተ አይነቱን ህገወጥ ለፍርድ ማቅረብ ስራዬ ነው። አድኜ ይሻለሁ። ፍርድ ቤት ገትሬ የዘራሁን አሳጭዳለሁ። ቀጥላ በቦክስ በለኝና ባፌም ባፍንጫዬም የሚወጣውን ደም ጭምልቅልቅ አድርገህ አስለፍልፈኝ። አረ እባክህ ተረጋጋዱ። ምንድን ነው እሱ እንደዚህ የሚያደርገው? የነበረው ልጄ ሞቶ ምንድን ነው የምረጋገው? ማን ነው እሱ ሞቷል ያለ? እና ታዲያ ምንድን ነው የምትለኝ? እሺ በቃ ያለ ጊዜው ስለተወለደ ማሞቂያ ክፍል ገብቶ አንዱ የይዞሽ ግን ምንድን ነው ያልከው? ሞገስ ማሞቂያ ክፍል ነው ያለው። ታዲያ ምን ሆናችሁ ነው? በእናታችሁ ይኸውልህ፣ ለቅሶና ሐዘን በቃ ዝም ብላ ነው አንዴ ዝም ብላ ነው እሱ የምትለብሰው። አንዴ እንደዚያ አይደለም ሲያታልልኝ ሳታልበል ነው። ከዚህ በላይ ደግሞ ምን ይሁን? የተተለተልኩበትን ልጅ ሳላጠቦ ሳላቅፍ አሁን ህይወት የሆነ ይኖረዋል እያልክ ነው የምታታልለኝ? ስንቱ በሰባት ወር ተወልዶ ለወግ ለማድረግ በሚበቃበት ሀገር ታልቅሻለህ? የተለየ ነው ምንሆን እንዲ ውስጥ እኔ ብጠፋ ይሻለኛል። እኔ ራሴ እኮ በሰባት ወር እኮ ነው የተወለድኩት። እንዴ ልጅ ደግሞ የአባቱን ፈለግ ሲከተል ደስ ይላል አይደል? ምን ሞገሴ እኔም ቢውስጥ እና ተንቀስ ልጅ ልጅ ከሚጠፋ ቤት እንደው እኮ መቼም ከቤተሰብ ጋር እንደዚህ ሰብሰብ ብሎ እየተዝናኑ መብላት መጠጣት እንዴት ደስ ይላል እኮ መቼም። አልኮሉ ብቻውን ጎዳሻል እኮ ብዬ ነው ጉዝጓዝ እንሰራለሽ። ልክ ነህ ሀስንዬ። እኔም እኮ ዛሬ አንተን ተማምኜ እየተጋትኩ ነው ያለሁት። አይገርም? አዩ በደንብ አድርገሽ ያዩ። ጎረምሳው እስቲ ያንን የምትወጥረውን ጅማ ታምጣና ትንሽ ያዝናናል እንጂ። አረ ዳድበና ምንም ወዲያ አልመጣም። ባይሆን ወደ በኋላ ሙዴ ከገባልኝ በደንብ አዝናናቸዋለሁ። አልገባልህም? አዎ ሙዴ ጉረኛ እኮ ነው። መቼም በዚህ በማዳበሪያ ያደገ ትውልድ ዋና ስራቸው ጉራና ቋንቋ ማንጋደ ነው። አልገባልኝ። አስንዬ በእኔ ሞት ተነስ። ዛሬም አንቺ እኔ ሙሽራ ነሽ፣ ሙሽራዬ ነሽ። ቆይ እንዲያውም ቆይ አቤት አስንዬ፣ ነፍስ ነው። ትንሽ ቀረዋል። በጣም ነው አስንዬ የሚጣፍጥ። ቆይ እንዴት ነው ባረባ ታይሻለሁ። ቆይ ከእንግዲህ በኋላ ቢያንስ በወር አንድ ጊዜ እየጠበስኩ ነው የማጽናናሽ። አሸብሪም እኮ ስሚ፣ ቅድም ራሴን አመመኝ ብለሽ ያሳመመሽን ነገር በኋላ እነግርሃለሁ ብለሽ ነበር እኮ። ያቺ ማህሌት እንሸነግላለሁ ብዬ አብሬያት አልቅሼ ነው። ማህሌት ይህችን ሰይጣን የታገኘሽ? አይኗም በጨዋ ጥባ ቤቴ ድረስ አልመጣች መሰለ። እዚህ አንተን ከድቼ ከእሷና ከባለቤቷ ጎን እንድቆም ልታባብላኝ መታ ነበር። ወይ ድፍረት! ምን አልሻት? መጀመሪያማ ቀልቧን ገፍፌ ላባረራት ፈልጌ ነበር። በኋላ አንተ ያ የምክር ትዝ አለኝና እሷ ስታለቅስ አብሬያት ማልቀስ ጀመር። ወደ እኔ ተመልሳልኛለች ብላ ደስ እያላት ወደ ቤቷ ስትሄድ ያለቀስኩበት ራሴን ያዘ። አንበሳ አንበሳ ነሽ እኮ።
ያኔ ያል ጊዜ ብቻዬን ትተሽኝ የት ነው የጠፋሽ? ቢኒ ይበናት እሱን አታስብ። አሁን መደሰት እንጂ ስሜታችን ሊጎዳ የሚችል ነገር ማድረግ አያስፈልገን። እኔ ግን ያስፈልገኛል። ያኔ ያል ጊዜ የተቀጣውበትን ምክንያት ማወቅ አለብኝ። ያንን አደረኩት ናርዶስ ከምትባል ልጅ ጋር የፍቅር ግንኙነት እንደጀመርክ ስለሰማሁ። እንዴት? ማን ይነግርሽ? ማን ነው እንደዚህ ብሎ ላንቺ ይነግርሽ? አንነግረም ቢኝ። ደሞን በሰወሬ ብቻ አይደለም። ስማ ስትሸኝ ባይናችን እናደረኩት። ና አሁን ሐሳብሽ እንዴት ልትቀይር ይችላል? በመጀመሪያም ሆኗል ብዬ ስላመንኩ አይደለም ቤቴን ትቼ ወጣሁት። ተደጋጋሚ ልመናዬን ትተህ ለዛም ከሌላ ሴት ጋር ውጪ በማምሸት ያን ማድረገው እኮ ላንቺ የገባሁልሽን ቃል ለማክበር እንደሆነ ደጋግሜ ነግሬሻለሁ። እኔም በምንም ምክንያት ይሁን ያን መታገስ እንደማልችል ነግሬያለሁ። እንዴ ቆይ ለምን ቁጭ ብላችሁ ያትነጋገሩም? ግድ የለም ጻዴ፣ እውነቱን ማወቅ ስለፈለገ ነው ልንገረው። ቢኒ እንደነገርኩ የሰማሁት ነገር በጣም ከባድ ቢሆን ሙሉ በሙሉ ማመን አልፈለኩም። ምናልባት የጠላት ሴራ ሊሆን ይችላል ብዬ ስላሰብኩ ራቅ ብዬ ነገሩን መከታተል ስለፈለኩ ነው ያንን ያደረኩት። እና ተከታትለሽ ምን አገኘሽ? ንጹህ ነው ቢኒ፣ አንተ ንጹህ ነው። ቢኒ ባለመግባባት ከበቂ በላይ ጊዜ ስላጠፋውና ስለጠፋው በጣም ይቅርታ። ይቅርታ ቢኒ። ዘንተኛ መስለ ተቀመጥ ነው ወይንስ ገርል ፍሬንድ አርግዛ ባለሽ? እሱማ ቢሆን በምን እንድላችን። በነገው ዕለት የወዳጁ የመስፍን ግብአተ መሬት ስለሚፈጸም ሆዱን ባርባር ብሎት ነው። እሱ ያለቀ ነገር ነው። እርሳው እርሳው እርሳው። ነገ የእኛ የደስታ ቀን የነሱ ደግሞ የማያልቅ ሀዘን የሚጀምርበት ነው። ስለዚህ ሽክ ብለን ነው
ነገ ምን ሄደው ቀላል ነክቶልን ነው ዝንጥ ብለን በላያቸው ላይ ፈሰሰሰ ሆነ ምን አይደል ግን ይሄ ደስታ ውሎ አድሮ የናንተ አዘን እንደው መለስ ብላችሁ ብታስቡበት ይሻላል እንዴ ይሄን ልጅ ግን ያመንከው ነው አንድ ቀን እኮ ይሸጠናል ነው ምልህ የሚለውን ተሰማለህ ምን ይያልከ ነው አንተ ግን ምን እንግዲህ ተሰማኝ ነው የተናገርኩ ተው ምንም አታስቢ ብሩኬና ማህሌት ድምጻቸው ለኔ እንደሚሰጡ ስላረጋገጡ ምንም ችግር የለው እርግጠኛ ነህ አስንዬ በጣም እርግጠኛ ነኝ በጣም ሰማ እንደዚህ አይነት ደደብና የጅላ ሐሳብ ጭንቅላት ውስጥ ካለ አውጥተህ ብትለው ይሻላል እኔ ነገ መስፍንን ማሸነፍ ሳይሆን እርቃኑን ቆሞ በአደባባይ ማየት ነው የምፈልገው አንድ ድምጽ እንኳን ቢያገኝ ያንገበግበኛል ያቃጥለኛል ስለዚህ ድምጽ መስጠት አይደለም በቅጡ ልብስ ካልመጣ እንኳን አለቀ ተቀበላት እንጂ ታይ ነደርክለታል ስሜት በቀላሉ መርሳት ቢከብድ አይፈረድበት ዛሬ ድረስ ማንንም ሰው ከፍቶ ቀርቶልኝ አያውቅም። አይደል ቢኒ? ነው እስጥ ይቀዳል? እቀዳልሻለሁ። ታማኝነቴን ጠብቄ ቆየው ብርቱ ሰው ሳልሆን እምነቴን አፍርሽ ያልሽውን ክህደት ሁሉ የፈጸምኩ ከንቱ ፍጥረት ነኝ ስለዚህ ክብርም ሽልማትም
አያስፈልግልኝ።